ንጉስ ፊሊክስ መሪው ፊሊክስ እንዳያችሁት ይቺን ሴት ከሰው ነው የወሰዳት ብያቸዋለሁ። ብዙ የሚታማበት ነገር አለ። ከጽድቅ ብቻ አይደለም ራስን መግዛት የሚባል ነገር በህይወቱ የሌለ ሰው ነው። ስለዚህ አሁን ምንድነው የሚናገረው ጳውሎስ? ራስን ስለመግዛት። ይህ ሰውዬ አገር እየገዛ ነው። ቂሳሪያን ይገዛል፣ ቂሳሪያን ይገዛል፣ ራሱን ግን አልገዛም። ብዙዎቻችን ሌሎችን ነው መግዛት እንፈልገው። ሚስት ባሏን መግዛት ትፈልጋለች፣ ባል ሚስቱን መግዛት ይፈልጋል፣ አባት ልጁን መግዛት ይፈልጋል፣ ወንድም ወንድሙን መግዛት፣ ራሱን ግን የሚገዛን ይጠፋል። ህይወት የሚጀመረው ሌሎችን በመግዛት ሳይሆን ራስን በመግዛት ነው የሚጀመረው። ጳውሎስ እሱን ነው የሚተረትርለት። ራስን ስለ መግዛት ነገረው። ራስን መግዛት የሚባለው ነገር ፓኬጅ ነው፣ አንድ ቃል አይደለም። ራስን መግዛት የሚባለው ሐሳብ ውስጥ እምቅ ነገር አለ፣ ብዙ ነገር አለ። በጣም የተቀጠቀ ነው ወገኖቼ ሆይ፣ ሰፊ ሐሳብ ነው፣ ብዙ ሐሳብ ነው። ከብዙ አንግል ልታዩ ትችላላችሁ። ከራስ ጀምሮ፣ ቁጣን ከመቆጣጠር ጀምሮ፣ ንዴትን ከመግዛት ጀምሮ፣ ስሜትን ከመግዛት ጀምሮ፣ ገንዘብን ከማስተዳደር ጀምሮ። የሆነ ቆንጆ መኪና አይቶ ዝም ብሎ መግዛት አይደለም። የሆነ ያየውን የሚያምረው አይደል? ራሱን የሚገዛ ሰው ስሜታዊ አይደል? ራስን መግዛት የሚለው ሐሳብ ሰፊ ነው ወገኖቼ ሆይ። እሱን ነው እያሳየው ያለው በህይወታችን ወገኖቼ ሆይ። ሌሎችን ለመግዛት ሳይሆን ልንተጋ የሚገባን ራሳችንን ስለመግዛት ነው። ብዙ ሰዎች ኃይለኞች ናቸው። ብዙ ሰዎች ቁጠኞች ናቸው። ብዙ ሰዎች ቶሎ ቶግ ነው የሚሉት። ብዙዎች ቶሎ የሚበሳጩ ናቸው። የሆነ እንደ ሽሮ ሲንተከተክ አይታችኋል? እንደሱ ቶሎ የሚነዱ ናቸው ብዙ ሰዎች። ለእነዚህ ሰዎች ያለኝ መልእክት የእግዚአብሔር ቃል ራሳችሁን ግዙ ይላችኋል። ራስን መግዛት፣ ራስን መቆጣጠር፣ ራስን ኮንትሮል ማድረግ። በጣም የሚገርም ቃል አለ ምሳሌ መጽሐፍ ላይ። ትዕግስተኛ ሰው ምሳሌ 16:32 ላይ ከኃያል ሰው ይሻላል ይልና በመንፈሱ ላይ የሚገዛ ከተማን ከሚወስዱ ይበልጣል ይላል። አልገባችሁም? በጣም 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 ትልቅ ነገር ነው ሰለሞን የሚናገረው። ምንድን ነው የሚለው? ትዕግስተኛ ሰው ወይም ራሱን የሚገዛ ሰው ከኃያል ሰው ማለት ከኃያል ጀነራል ጦረኛ ተዋጊ ይሻላል። በመንፈሱ ላይ የሚገዛ ራሱን የሚቆጣጠር ከተማ ከሚወስድ ይበልጣል ማለት ወገኖች ወይ ሰለሞን እኮ እያለ ያለው ከኃያል ሰው ይሻላል የሚለው ጦረኛ ስለሆነ ሰው ነው የሚናገረው፣ ስለ ንጉስ ነው የሚናገረው። ከተማን ከሚወስድ ይሻላል ማለት አንድ ከተማን ኮንኮር ማድረግ ከባድ ነው። መውረር፣ ከተማን መውረር በጣም ከባድ ነው። ሄዶ አንድ ከተማን መቆጣጠር፣ ከተማው ላይ ያለውን ህዝብ አስወግዶ ጦር ዘማች ዘምቶ የአንድ ከተማን ኦነርሺፕ መውሰድ በጣም ከባድ ነው። ኃያላን አሉ ባቢሎናውያን መጥተው ኢየሩሳሌምን ወሰዱ። ኢየሩሳሌም እኮ ዝም ብላ ተፈታ አይደለም የተወሰደችው፣ እኮ እየተዋጉ ነው የተሸነፉ። ቅጥራቸውን ተማምነው ባሉበት ነው ባቢሎን ቅጥሩን ያፈረሰባቸው። ታግለው ነው የተሸነፉት ወንድሞቼ እናቶች፣ ተዋክተው ነው ያቃታቸው። ስለዚህ ባቢሎናውያን እነ ናቡከደነጾር ኃያላን ጦራቸውን አሰልፈው ኢየሩሳሌምን አወደሟት፣ ቅጥሩን አፈረሱ፣ ከተማውን ኮንከር አደረጉ፣ ወረሯት። ከእንደነዚህ አይነት ኃይለኛ ሰው ማን ነው የሚበልጠው ነው የሚለው ምሳሌ የሚታገስ ሰው ከተማን ከሚወር፣ ከተማን ከሚቆጣጠር፣ አገርን ወሮ በእጁ ከሚያስገባ ሰው፣ በአገር ላይ ከሚገዛና ከሚሰለጥን ኃያል ሰው ራሱን የሚገዛ ሰው ይበልጣል ይላል። ይሻላል ሰልፍ ኮንትሮል ማድረግ የሚችል ሰው፣ ቁጣውን መዋጥ የሚችል ሰው፣
ስሜቱን መግዛት የሚችል ሰው፣ ንዴቱን አንደ ኮንትሮል ማድረግ የሚችል ሰው ከባቢሎን ንጉስ ቢልጣሶር፣ ከባቢሎን ንጉስ ናቡከደነጾር ኢየሩሳሌምን ከወረረው ይበልጣል ነው ያለው። ከተማ በቀላል አይወረርም። ከተማን በቀላል አይወሰድም። ከተማን መውሰድ ደም ያፋስሳል። ከተማን መውሰድ አገር ያጫርሳል። ህዝብ ያልቃል። ብዙ ጦር ይወድማል። ብዙ መስዋዕትነት ተከፍሎ ከተማን የወረረ ንጉስ ጀነራል እኮ በጣም ከባድ ነው። አሌክሳንደር ዘግሬት ለግሪክ አገር እየሄደ ሲወር እኮ ብዙ ደም አፍስሶ ነው በእጁ ያስገባው። ሰለሞን ከአሌክሳንደር ዘግሬት ከተማን ከሚወር ጀግና ጀነራል ራሱን የሚገዛ ትዕግስተኛ ይበልጣል ይላል። ስንቶቻችን ትዕግስተኞች ነን? ስንቶቻችን ራሳችንን እንገዛለን? መታገስ አቅቶን ስንቶቻችን ትዳር እያፈረስን? መታገስ አቅቶን ስንቶቻችን ከራያችን እየወጣን ነው? መታገስ አቅቶን ስንቶቻችን ከጥሪያችን እየጎደልን ነው? ከእግዚአብሔር ሐሳብ እየራቅን ነው? ራሳችንን መግዛት አቅቶን፣ ራሳችንን መቆጣጠር አቅቶን ቤታችንን የጦርነት አውድማ ያደረግን ስንቶች? ራሳችንን መግዛት ተስኖን የመንፈስ ፍሬ ግን ይላል ጳውሎስ ሲናገር ይዘረዝርና አንዱን ሲያመጣ ራስን መግዛት ነው ይላል። ወገኖቼ የአንድ ሰው መንፈሳዊነቱ የሚታወቀው ሲናካ እንገራችሁ ከሰላም ነን እኮ እንዲሁ አብረን ስንወጣ ስንገባ ምንም የለም። ስንነካ ምናወጣው ነው መንፈሳዊነታችንን ኢቫሉዌት የሚያደርገው። ስትነካ ራስን ከገዛ አንተ ከተማን ከሚወር ትበልጣል። ስትነኪ ራስሽን ከገዛሽ ከተማን ከሚወርና ከሚገዛ ትበልጫለሽ ነው የሚለው እግዚአብሔር ቃል። ጳውሎስ ራስን ስለ መግዛት ነገረው። ይህ ሰውዬ ራሱን አይገዛም። ደስ እንዳለው የሚያረግ ደስ እንዳለው የሚመላለስ ሰው ነው። ራስን መግዛት ፓኬጅ ነው። ራስን መግዛት ሰፊ ነው። አዳዲ ሰዎች በአቅማቸው አይኖሩም፣ በኢንካማቸው አይኖሩም። ወገኖቼ ሆይ ራስን መግዛት ማለት በመጠን መኖር ነው። ፓኬጅ ነው ያልኳችሁ ለሱ ነው። ራስን መግዛት ማለት በበጀት መኖር ነው። ደስ ያለህን የልክ መሸመት አይደል። ደስ ያለህን የል ሾፕ ማድረግ አይደል። ራስን ማትገዛ ከሆነ ገንዘብን አብዩስ ታደርጋለህ። እንደ አቅም እማትኖር ከሆነ ጎረቤት መኪና ስለቀየረ መኪና የምትቀይር ከሆነ ራስን ማትገዛ ራስ ወዳድ ነህ። እንደ ሰው አትኑር፣ እንደ ራስ ኑር። ራስን ግዛ። ራስን መግዛት ማለት በመጠን መኖር ነው። ጳውሎስ ብላለ ጴጥሮስ በመጠን ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ በዙሪያችሁ ነው አለ። ራስን ሳትገዛ ስትቀር የሚያንቃውሬ አለ ማለት ነው። በመጠን መኖር ስታቆም የሚቆጣጠርህ አለ፣ ወደ ፈቃዱ የሚያመጣህ አለ ማለት ነው። በጌታ በኢየሱስ ክርስቶስ ስም ራስን መግዛት መንፈስ ይፍሰስብን። ራስን መግዛት ማለት በምን በላው መጠንቀቅ ነው። ራስን መግዛት ማለት በአመጋገብን ጭምር ነው። ራስን መግዛት ማለት ኤክሰርሳይዝ ከማድረግ ዲስፕሊን መሆን ማለት ነው። ወገኖች ሆይ ለዚህ ነው ፓኬጅ ነው ያልኳቸው። የቤተ ክርስቲያናችን የ2020 አመታዊ ራእያችን ካራክተር ፎርሜሽን የባህሪ ግንባታ ነው ብለናል አይደል? የባህሪ ግንባታ ማለት አንዱ በባህሪ ራስን መግዛት መቻል ማለት ነው። በባህሪ ራስን መቆጣጠር መቻል ነው። ሚስት ላይ አትጩህ ነው። ባልሽ ላይ አትጩህ። ቁጠኛ አትሁን፣ ቁጠኛ አትሁን። ተቆጣጠር፣ ራስን ግዛ። እንደመጣ ላታውጣው። ቤት ሰላም እንዲሆን፣ ትዳር ሰላም እንዲሆን፣ ልጆች ሰላም እንዲሆኑ የምታሸንፈው ሚስትህን ብቻ የሚመስልህ ከሆነ አቁም። የምታሸንፊው ባልሽን ብቻ የሚመስልሽ ከሆነ አቁሚ።
አትጩይ ባልሽ ላይ ራስሽን ግዢ ራሳችንን እንግዛ እንቆጣጠር እንዳመጣልን አንኑን እንዳመጣልን አንጩ እሱንም ይለው አልገባችሁም እኮ ምሳሌ ላይ ያለው ቃል አልገባችሁም ከተማን ከሚወር ከተማን የሚያክል ሄዶ ተቆጣጥሮ ከተማን አንደር ኮንትሮል ከሚያደርግ ሰው ራሱን የሚገዛ ይበልጣል ራሱን አንደር ኮንትሮል የሚያረግ ሰው የተሻለ ነው የሚበልጥ ነው ከሀያል ይበልጣል በጌታ በኢየሱስም ይሄን ያርግልን ያስፈልገናል ከባህሪ ወርደናል ከካራክተር ጎለናል እኮ ወገኖቼ ወይ ሰንበቶቻችን ፈቃዳችን ውስጣችን የሚለውን ነገር ሁሉ ያደረግን ችግር ውስጥ አንግባ ፈተና ቀላል አይደለም ማለት ስሜታችንን ለመግዛት ማለት ቀላል ነው ይያልኩ አይደለም ግን እንደ አማኝ እንችላለን ነው ይያልኩ ያለሁት አንድ ሰው መጥቶ ሲናገራችሁ ሲጮህባችሁ ሲቆጣባችሁ በጣም አልፎ ሲሄድ ሚስትም ብትሆን ባልም ቢሆን የሥራ ባልደረባም ቢሆን ሌላም ሰው ቢሆን አንድ ምክር ልምከራችሁ ዝም በሉ እናንተ ዝም ካላችሁ ሰውየው ቤት ሄዶ በሰላም አይተኛም መልስ ከሰጣችሁት ግን አርፎ ይተኛል አንድ እኩል ሆናችኋል ለምንድን ነው ያልመለሰልኝ ለምንድን ነው እንዲህ አስጣጥቀው ዝም ያለኝ እያለ ለሊቱ ፈጦ ነው የሚነጋው ጧት እንደውም ይቅርታ ሊጠይቃችሁ ይመጣል ከተመላለሳችሁ ግን ወገኖቼ ሆይ ሁለታችሁም ነው ማትተኙት ወይም ሁለታችሁም ናችሁ የምትተኙት ህሊና ያኔ ስራውን ስለሚያቆ ጌታ ኢየሱስ ክርስቶስን አስመልክቶ መጽሐፍ ቅዱስ ሲናገር ሲሰድቡት አልተሳደበም ሲመቱት መልሶ አልተማታም ይላል ሶስተኛው ጳውሎስ ስለ ኩነኔ ነገረው ስለ ፍርድ ነገረው ለዳኛም አይነገር ነው የሚነግረው ጳውሎስ እዚያው ሲፈርድ ኖሯል ሲበይን ኖሯል ውሳኔ ሲሰጥ ኖሯል አሁን ግን መጣና እውነተኛ ዳኛ አለ ወሎ እውነተኛ ፈራጅ አለ አንተ ፍትህ አጣመ ይሆናል አንተ ስትበይን አዛብተ ይሆናል ጉቦኛ ነህ ጉቦ ተቀብለ ወንጀለኛን ነፃ አርገ ይሆናል ወንጀለኛን በነፃ ለቀ ይሆናል በትክክል አልፈረድክ ይሆናል በሰማይና በምድር ያለ እውነተኛ ዳኛ አላለው ስለ ኩነኔ ነገረው ማለት ስለ ፍርድ ነገረው ማለት ነው ፈራጅ አለ ያንዳንዳችን ለምንሰራው ስራ በንጉሱ ፊት መልስ እንሰጣለን እውነተኛ ፈራጅ አለ እውነተኛ ዳኛ አለ እውነተኛ ጠያቂ አለ ላይፋችንን ሚፈትሻል ሚመረምራል እሶ ይሄ ወገኖቼ ሆይ ዳኛ ነው ሌላ ዳኛ አለ ብሎ ጳውሎስ እነቱን እንቅጩን ነገረው ሌላ የሚፈርድ ዳኛ ሚያይ ኬስ ያይ ማዛባ ፍትህ ማጣመም በአይኑ ፊት እውነት የሆነን የሚያረግ ዳኛ አለ ለሰው አንድ ጊዜ መሞት ከዛም በኋላ ፍርድ ተመድቧል ዛሬም ፕሮግራም ትከታተሉ ሰዎች ካላችሁ ጌታ ኢየሱስ ክርስቶስን ማታውቁ ሰዎች ካላችሁ ጽድቅ የሚባል ነገር አለ ራስን መግዛት የሚባል ነገር አለ ደግሞም ፍርድ አለ እግዚአብሔር ፈራጅ ነው በማናችንም ላይ የመፍረድ ስልጣን ያለው እግዚአብሔር ነው አስቀድማችሁ የእግዚአብሔርን መንግስትና ጽድቅ ፈልጉ ሌላ ሁሉ ይጨመርላችኋል ከሞትና ከፍርድ ማምለጥ ቢቻለው ኢየሱስ ክርስቶስን ወደ